همامي شكوي كنسة ومن قدين يا كنو جنسة يا زنرات يا في. ውድና የተከበራችሁ የቡታጀራ ጥንድ ዩቲዩብ ቻናል ተከታታዮች እንዴት ናችሁ? ድምጽ ይሰማል ግን? እና ዛሬ አሪፍ ጨዋታ ይዘን መጥተናል። አዎ እሱ ምንድነው? እዚህ ጋር እንደምታዩት ስልክ አለ፣ ኤርፎን አለ። ከዛ ኤርፎኑ ጆሮአችን ላይ አርገን እንጠያየቃለን ማለት ነው። ከዛ እንግዲህ የመለሰ ይመልሳል፣ ያልመለሰ ደግሞ ይሸነፋል ማለት ነው። ኦኬ ዳይ ወደ ጨዋታው። ያማረ የደመቀ መልካም ጊዜ ይሁንላችሁ። ያላ ፈይሰል መሳሳይ እንዳሰመኝ ድምጼ ቀነስ አድርጌ ነው። ስራ የለም እየተሰማሽ እንደ እየተናገርሽ እኮ ነው። አሁን ሳይኮ ስትነን ካፍ የሚወጣው ቃላቶችን አንቺ አርክሽ ሁለተኛ የዚህ ቤት ልጅ ነሽ ወይስ አይደለም ነው? አዎ አንቺም ትልታ አንቺ አላየሽም ነገር አይቻለሁ። ኦ ያንኩሽ እኔ አልኩሽ ምን አልኩሽ? ያንቺ ያንቺ ባልሽ የት ነው ሄደው? ለምን ግን ደርሼበታለሁ እኔ አንቺ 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 ነው ነው ይሄ ልጅ አልኩሽ እኮ አንቺ አልኩሽ
ከዛ ባልሽ አለ አይመሳሰል ረጅም ጥያቄ እኮ አይገባም ኦኬ ችግር ወይ አይመሳሰልም ባልሽ የሚባለው እንዲ ብለሽ ማለት እንዲ ካፋላ ወጣሽም አሁን አንቺ አሁን እኔ ተመሳሳይ ነው የነገርኩሽ አሁን ገብቶሻል ነሲባ አልማም ስላላገኘሽ ነው እንጂ ኮሜንት ላይ ጻፍ ኮሜንት ላይ ጻፍ በርግጣው አፌን አላሳይ አው ቆይስ ባፍሽም በጅሽም ማለት ነው አላሳይ እንደዚህ እንደዚህ ባልሽ የሚለው ላይ ምክንያቱም አንቺ ካልኩሽ አንቺ ነሽ ከዛ ባልሽ ካልኩ እንዲ ማለት አለብሽ አላሽማ ባልሽ አላለሽ ባል አትልም ሚስ ነገርኩሽ እኮ እንደዛ ካልኩማ ነሲባ ትንሽ የተሳሰሽው ነገር አለ ገባሽ አሁን እንደዚህ አልሽ አይደል ከዛ በኋላ እንዲት ይነበረ ለሽ ሁለት ለሽ አስፈልግ አይደል በቃ ሁለት መሆን አለብሽ በቃ እኔ አንቺ የዚህ ቤት ልጅ ነሽ ወይ አይደለሽም የሚባል ነው ጥያቄሽ ለምሳሌ አንቺ ስራ መቼ ትሄጃለሽ? ወላሂ እንደዛ ነው ያልሽው። ወላሂ ይኸው፣ ወላሂ እንደዛ ነው ያልሽው። እንዴት ነው አንቺ ታውቂው? አንቺ የለም ሁሉም ነገር አስተያየትሽ ማለትም አያብራራሽ ነው የምትነግራት በእጅሽ ሆነ ማለት አሁን እሷ እንዲህ ሁለት ብትያት ማለትም ብቲ ወይ የዚህ ቤት ብቲ እንደዚህ ብታሳያት ብትያት ታውቃለች እስኪ እንደገና እዚህ ቤት ሰው መጣ ነው አንድ እሺ እዚህ ቤት ፋሚሊ ስንት ሰው መጣ እዚህ ቤት እኮ መልሻ እንዴ እዚህ ቤት እንዴ መልሻ ታዲያ እዚህ ቤት ስንት ሰው መጣ ይኸው እኔ ላግዝሽ እዚህ ቤት ዛሬ አለችሽ አይ በእጇ እንዲ ማለት ዛሬ ማለት ነው ኦኬ ከገባሽ ማለት ነው እንዴ መጨረሻ መልሶ እንደዚህ ስትልሽ ብዙ ሰው መጣ ስለዚህ ሁለት ለዜሮ አንቺ ተፈንተሻል ምክንያቱም እዚህ ቤት ሚሎት ደስ ስንት ሰው መጣ አሁን ሙሉ ነው መሆን ያለበት እንዲ ሁለት እጇ ወደ ላይ አነሳችና እንደዚህ አለች ዛሬ እዚህ ቤት ስንት ሰው መጣ ስለዚህ ዛሬ ብለሽ ነው መጀመሪያ ተበልተሻል ፌሰል እያያቸው በሱ እስኪ ፊታቸው ወደዚህ ሁለቱ አምሊ ነው ድምፅ አላጣሽ መሐምዱ እኔ ግን አልገባኝም የበለጠ የለም ገባሽ የበለጠ እሷ ሳትናገር በእጅሽ በእጇ ያሳየችው ይገባል ግን አንቺ እየሰማሽ ነው
አሰላም አለይካ መደሸ ዘመዲና ሀ እሺ አሁን ራስ ቋሽ ወላይ ካኒ ቋሎሽ ምን ካወክሽ አሏሽ ማንቺ አጥዋሽ ጎረቤት ጎን መታወራው ያለ ምን ነው ማለት ነው እሺ አትገይ የለ ጀመራው እሺ ያው ነው ዞሮ ያው ነው ያው ነው አራሽው ዞሮ ያው ነው የስም ቀይዬ ነው እና ታውኝ ዞሮ ያው ዛሬ አሊማ ብለሽ አቆምሽ ያለ እሺ ድጋሚ ላክስ ምን እንደምትለው ይሁሉ ወያች ዝም ብለሽ በመልከተም አንተን ባትስ ጠብቂያታቸው እኮ እኔ ንያየ ሻብሪ እሺ ሐምዱ መልሽላት እኔ ልመልስ ነው አልቻልሽው መጀመሪያ ማለት ነው ዛሬ ሐሊማ ስንት ጊዜ መጣች የሚባል ጥያቄ ነው አይደል? ሁለተኛ ወይ ቀደም ከቤት ምን ይዤ መጣሁ አላስ ቀደም ረቢ የት ሄዶ ነው የመጣው አውዝ ቢላው ረቢ ቢል ነገር ራሱ ረቢ ሲፈታ ያሁን እኔ ማልገባኝ ወላይ ወይ ወላይ አሁን መጀመራ ማለት ነው ጎብ አይስ
እዚህ ስትይ የዚህ ቤት ሰውዬ እንዴት ያለሽ በከዛ እጅሽን ወደዚህ ትመልሻለሽ ያስታውቃል። እንደዛ ብለሻል ግን መጀመሪያ እንደሚገባት ዲማሳየት አለብሽ የዚህ ቤት ማለት ካላስ ረቢ እንደዚህ ቆይ እሷን ዱዳ በመሆኑ አወቀች። ግን እሷ ጠየቀችው ጥያቄ ሊገባሽ አልቻለም። አስተያየት የሚናገረው በቃ ከኔ ውጪ የበለጠ ሚዲያ ላይ ሲቀርብ ነው የሚመለስ። የቡታጀራ ቅመም ሰላም አለይኩም ወራህመቱላሂ ወበረካቱ።